እንዴት ናችሁ? ሳምንታችሁ እንዴት አለፈ? ይህ በሳይንስና ቴክኖሎጂ ዙሪያ ትኩረቱን ያደረገው ቤተቴካችን ነው። ኒካውላና ሀበኔውም አብረናችሁ ቆይታ እናደርጋለን። አዎ፣ ከያዝንላችሁ ፕሮግራሞች መካከልም እንግዲህ አሁን ዛሬ ላይ መኪና መንዳት አዲስ ነገር አይደለም፣ ግን መኪና ዛሬ እንድንነዳ ውለታ የዋለችልን ሴት ማናት የሚለውን እንዳስሳለን። እውነት ነው። ከዛ በተጨማሪ የሀገር አርበኞችን እናውቃለን፣ ደማቸውን አጥንታቸውን አፍሰው ለሀገር የተዋደቁትን። ዛሬ ግን ስለ አንድ የቴክኖሎጂ አርበኛ የምንነግራችሁ ታሪክ ይኖራል፣ እሱንም ትሰማላችሁ ማለት ነው። እንዲሁም ደግሞ በብዙዎቻችን ዘንድ ተወዳጅ ስለሆነው ኮካኮላ መጠጥ ከየት ተነስቶ ዛሬ ላይ የት ደረሰ የሚል ፕሮግራምም ይኖረናል። ከእንግዳ ጋር ቆይታ የምናደርግበትን ፕሮግራም አዘጋጅተናል። እንዲሁም ደግሞ በሳምንቱ ምን አዳዲስ የቴክኖሎጂ ዜናዎችን ሰማን ብለን የምንዳስስበት የመረጃ ሰዓታችንም እንደተጠበቀ ነው። ስለዚህ ቀዳሚ የምናደርገው የመረጃ ሰዓታችን ይሆናል። ወደ እሱ ነው የምናልፈው። አብራችሁን ቆዩ። የመረጃ ሰዓታችን ላይ ደርሰናል። ቤተቴክን እየተከታተላችሁ አሁንም ከኛ ጋር ስላላችሁ በጣም እናመሰግናለን። ዛሬ የመጀመሪያ ሾዋችን ነው። አብራችሁን ቤተሰብ ሆናችሁ ከኛ ጋር እንደምትቆዩ ምንም ጥርጥር የለንም። በመረጃ ሰዓታችን ደግሞ በያዝነው እንዲሁም ባሳለፍነው ሳምንት የቴክኖሎጂ ዜናዎችን የሰማናቸውን የመረጥንላችሁን በዝርዝር ይዘንላችሁ የምንቀርብበት ፕሮግራም ነው። እንግዲህ ቀዳሚ ወደ የምናደርገው ጉዳይ እንሻገርና እንደምናውቀው በቅርቡ የኢትዮጵያ መንግስት የኢኮኖሚ ሪፎርም ማሻሻያ አድርጓል። ከዚህ ጋርም በተያያዘ በርካታ የውጭ ተቋማት ኢትዮጵያ ውስጥ ያለውን እድል ለመጠቀም ሀሳቡን ይዘው ወደ ኢትዮጵያ እየመጡ ነው የሚገኙት። ከነዚህ ውስጥ አንዱ የቻይናው ግዙፉ ኩባንያ አሊባባ ይገኝበታል። አዎ፣ አሊባባ እንደሚታወቀው በቻይና ግዙፍ የሚባል የኢኮመርስ ካምፓኒ ነው። በባለቤትነት ከያዛቸው ውስጥ ደግሞ አንዱ አሊ ኤክስፕረስ ነው። ስለዚህ አሊ ኤክስፕረስ የኦንላይን አገልግሎት ነው። ይህ ኦንላይን አገልግሎት እንግዲህ የኢትዮጵያ ገበያን ለመቀላቀል ስምምነት ላይ መድረሳቸውን ሰምተናል። ይሄ ስምምነት በራሱ ብዙ ይዞች የሚመጣቸው እድሎች እንደሚኖሩ ይገመታል። የአሊ ኤክስፕረስ የአሊባባ ስር የሚገኝ አንድ ራሱን የቻለ ግዙፍ ድርጅት ነው። እንደሚታወቀው አሊባባ በዋናነት ምርቶችን በስፋት በጅምላ መግዛት ለሚፈልጉ ነው አገልግሎት የሚሰጠው። አሊኤክስፕረስ ደግሞ በግለሰብ ደረጃ ያሉ የምርቶችን በትንሹ መግዛት ለሚፈልጉ እድል የሚሰጥ የኦንላይን ኮመርስ አገልግሎት ነው። አሊባባና አሊኤክስፕረስ እንግዲህ በሺዎች ለሚቆጠሩ የኢኮመርስ ንግዶች ስኬት ትልቅ አስተዋጽኦ ያደረጉ ሁለት ፕላትፎርሞች ናቸው። ይህን ነገር ለማሳለጥ ደግሞ የኢትዮጵያ ንግድና ቀጠናዊ ትስስር ሚኒስቴር በተለይ ደግሞ ለኤሌክትሮኒክ ፕላትፎርሞች አዲስ የፈቃድ አሰጣጥ ስርዓት አስተዋውቋል። እስከ ታህሳስ 2023 ድረስ ደግሞ 45 ያክል የኢኮመርስ ፍቃድም ሰጥቷል። አዎ፣ ይሄ የሀገራት መለኪያ ተደርጎ የሚወሰድ ነው። አንድ ዓለም አቀፍ ድርጅት ወደ ኢትዮጵያ መጥቶ መስራት ከፈለገ አንዱ ዓለም አቀፍ መለኪያ የሚደረገው ኢዚ ኦፍ ዱዊንግ ቢዝነስ የሚባለው ነው። ይሄ ከሚለካበት ውስጥ ደግሞ አንደኛው እንዲህ አይነት ምቹ ሁኔታዎችን ማመቻቸት መቻል ነው። ለማንኛውም አሊኤክስፕረስ ወደ ኢትዮጵያ በመምጣቱ እንደ ሀገርም እንደ ዜጋ የምንጠቀማቸው በርካታ ነገሮች አሉ። ጥቂቶቹን እናንሳ። የመጀመሪያው እንግዲህ የስራ እድል ፈጠራ ነው። ያ ማለት ለጀማሪዎችና ስራ ፈጣሪዎች ማለት ነው፣ የሚያበረታታ ነው። ከዛ ባሻገር ደግሞ ኢትዮጵያ ውስጥ የሚመረቱ በጣም አነስተኛ መጠን ያላቸው ምርቶች በዓለም አቀፍ ገበያ ላይ ወጥተው ብዙዎች ጋር እንዲደርሱ ለማድረግም ትልቅ አስተዋጽኦ ያደርጋል። አዎ፣ በዚህ ምክንያት ደግሞ የሀገሪቱን የውጭ ንግድ አቅምም በዚሁ ልክ ያሳድጋል ማለት ነው። የውጭ ምንዛሬንም ወደ ሀገር ለማስገኘትም ትልቅ አስተዋጽኦ ይኖረዋል። ይሄና ሌሎች ጠቀሜታዎችም ይኖርታል ተብሎ ይታሰባል። እንግዲህ በቅርቡ ወደ ገበያ ገብቶ እንመለከተዋለን ብለን እናስባለን። የአሊባባ እህት ኩባንያ የሆነው አሊ ኤክስፕረስን እንግዲህ መረጃውን ያጋራን ሸጋ ሚዲያ ነው። አመሰግናለን። በያዝነው ሳምንት የተጠናቀቀው የፓሪስ ኦሎምፒክ ከመክፈቻው እለት አንስቶ በበርካታ አወዛጋቢ ነገሮች የተሞላ ነበረ። ከዛም በኋላ አዳዲስ ክስተቶችን እየሰማን እስከዛሬ ድረስ ቆይተናል። በመሀልም የተከናወኑ ብዙ አስገራሚ ነገሮች አሉት። ለማንኛውም ግን የሀገራችን አትሌቲክስ መንደርም ሲታመስ የከረመበት ጉዳይ ቢሆንም ውጤት ይዘው የተመለሱ አትሌቶቻችንን በድጋሚ እንኳን ደስ ያላችሁ ማለት እንፈልጋለን። እኛ ግን ዛሬ ማንሳት የፈለግነው ከስፖርቱ ጀርባ የነበሩ የተለያዩ የቴክኖሎጂ ውጤቶች ደግሞ የሰማንበት ጊዜ ነበር። አዎ፣ እንግዲህ በዚህ ፓሪስ ኦሎምፒክ አይነ ስውራን ደጋፊዎችን ተደራሽ ለማድረግ የተለያዩ ቴክኖሎጂዎችን ተጠቅመዋል። እንግዲህ እንደምናውቀው አካል ጉዳተኞች ልዩ ፍላጎት አሏቸው። ስለዚህ በሜዳ ላይ ምን እየተከናወነ እንዳለ ለማወቅም አንዳንዴ ይቸግራቸዋል። እነዚህ ነገሮች ለመፍታት እንግዲህ በፓሪስ ኦሎምፒክ እንዳልከው ቅድም የተለያዩ ቴክኖሎጂዎችን ተጠቅመዋል። ከነዛም ውስጥ አንዱ ቪዥን ፓድ ነው። ይሄ ቪዥን ፓድ የሚሰኘው በቀላሉ የታብሌት አይነት መጠንና ቅርጽ ያለው ነው።
ይሄ ታብሌት ግን የሚሰራው ልክ እንደ ሌሎች ታብሌቶች አይደለም። ላዩ ላይ የኳስ ሜዳዎቹ ወይም ደግሞ የተለያዩ የጨዋታ ሜዳዎቹ ቅርጽ አለው፣ እንዲሁም ደግሞ በማግኔቲክ እንቅስቃሴ የምትሰራ ኳስ አለች። ስለዚህ ተጠቃሚዎች የኳሱን እንቅስቃሴ በጣቶቻቸው በመነካካት በቀላሉ ማወቅ ይችላሉ። እንግዲህ በአጠቃላይ ወደ 45 አካባቢ የሚደርሱ ታብሌቶች ተዘጋጅተው በስታዲየሞቹ ዙሪያ ተቀምጠው ነበረ። በሶስት የኦሎምፒክ ዘርፎችም ማለትም በቅርጫት ኳስ፣ በእግር ኳስና በራግቢ በተጨማሪም በአራት የፓራሊምፒክ ዘርፎች ማለትም በዊልቸር ቅርጫት፣ በዊልቸር ራግቢ፣ በሴሲፉትና በጎልቦል ጨዋታዎችን ራሳቸው በዚህ ቴክኖሎጂ አማካይነት መመልከት እንዲችሉ ትልቅ እገዛ አድርጎላቸዋል። ሁለተኛው የተጠቀሙት ቴክኖሎጂ ደግሞ ሎው ቪዥን ሄልሜት ነው። ይህ ሄልሜት ምንድነው የሚያደርገው? ለአይነ ስውራን የቀጥታ የስፖርት እይታን ለማሻሻል የሚያገለግል ነው። ስለዚህ ተጠቃሚዎቹ ምንድነው የሚያደርጉት? አትሌቶችን፣ መሞችን ወይም ደግሞ ሜዳ ላይ ያሉ ድርጊቶችን ዙሚን አድርገው ማየት እንዲችሉ የሚረዳቸው ቴክኖሎጂ ነው። ልክ እንደ ቪአር ሄድሴት አይናቸው ላይ የሚለበስ መሳሪያ ነው። ይህም እንግዲህ በአትሌቲክስ ራግቢ 7 እና ፓራ አትሌቲክስ ላይ እንዲሁም ደግሞ በሁለት ስነ ስርዓቶች ላይ ማለትም በኦሎምፒክ እና የፓራ ኦሎምፒክ መዝጊያ ስነ ስርዓቶች ላይ ጥቅም ላይ ውሏል ማለት ነው የቴክኖሎጂ። ከዛ ውጭ ደግሞ ሌላኛው በድምጽ አማካይነት መረጃዎችን መከታተል የሚያስችላቸው ቴክኖሎጂም ተግባራዊ ተደርጎ ነበረ። ይሄኛው ልክ በሬዲዮ ኮሜንታተሮች እንደሚሰጡት አይነት ነው ማለት እንችላለን። በተለየ ሁኔታ ግን አይነ ስውራንን ታሳቢ ባደረገ መልኩ ያንዳንዷን ቀለም፣ ቅርጽ፣ መጠን የመሳሰሉት ሁሉ ዝርዝር ነገሮችን ባካተተ መልኩ መረጃው እንዲደርሳቸው ተደርጎ አገልግሎት መስጠት እንዲችል የተደረገበት ነው። በዚህም በርካቶች በስታዲየም ዙሪያ ተቀምጠው ምን ይከናወን እንደነበር ከዚህ በፊት ግራ የሚገባቸው ተመልካቾች፣ አይነ ስውራን ተመልካቾች አሁን ግን ተጠቃሚ ሆነው እነሱም ስታዲየም ውስጥ ምን እንደተከናወኑ እነዚህን ጨዋታዎች በቀላሉ ለማየት እድል አግኝተዋል ማለት ነው። ይሄኛው በድምጽ እገዛ የሚደረግበት ከዚህ በፊት በነበረው በቶኪዮ ኦሎምፒክ ላይ መክፈቻና መዝጊያ ስነ ስርዓቱ ላይ ተከናውኖ ነበር። እዚህኛው የፓሪስ ኦሎምፒክ ላይ ግን ሙሉ ጨዋታዎቹን መጠቀም እንዲችሉ ማዳመጥ እንዲችሉበት ትልቅ አስተዋጽኦ አድርጓል። መረጃውን ያገኘነው ከአሶሺየትድ ፕሬስ ድረገጽ ላይ ነው። እናመሰግናለን። ወደ ሶስተኛው መረጃችን ስናልፍ ደግሞ እስኪ አንድ ለየት ያለ ቴክኖሎጂ እናውራ። ይህ ምንድነው? ከዚህ በፊት የምናውቀው ባርኔጣ ወይንም ደግሞ ኮፍያ ለፀሐይ መከላከያ ነው። ነገር ግን ኢኮፍሎ የሚባለው ካምፓኒ ስልክን በፀሐይ ኃይል ቻርጅ ማድረግ የሚያስችለን የፀሐይ ኮፍያ ወይንም ደግሞ ፓወር ሃት ሰርቶልናል። ይህ ኩባንያ ያደረገው ምንድነው? እንግዲህ የራስ ቅላችንን ከፀሐይ ለመከላከል ብቻ የምንጠቀምበትን ኮፍያ ለምን ኃይሉን ሲያባክን ይውላል? እሱን ሰብሰብ አድርጎ ስልክ እንኳን ቢያንስ ቻርጅ አድርግ ብሎ ነው የተነሳው። በዚህ የተነሳ ከ3000 እስከ 4000 ሚሊ አምፒር ሃወር ያላቸው ስልኮችን ወይም ባትሪያቸው ያክል አቅም ያላቸውን ስልኮች ከ3 እስከ 4 ሰዓት በሚደርስ ጊዜ ውስጥ ፉሊ ቻርጅ ማድረግ ይችላል ማለት ነው። ይህ ፓወር ሃት የተሰራው እንግዲህ ከቀጭንና ፍሌክሲብል ከሆነ ፓሲቬትድ ኢሚተርና ከሞኖክሪስታላይን ሲሊከን ነው። ስለዚህ ይህ ፓወር ሃት ደግሞ ሁለት አይነት ፖርቶች አሉት፣ USB A እና USB ሲ የሚባሉ ፖርቶች። በነዛ በኩል እንግዲህ እስከ 12 ዋት ያክል ኃይል መሙላት ያስችላቸዋል። እንግዲህ ይህንን በመጠቀም በዋናነት በተለይ ፀሐያማ የሆኑ አካባቢዎች ላይ የሚኖሩ ሰዎች ወይም ደግሞ ለሃይኪንግ የሚወጡ ወይም ረጅም ርቀት ቢቻ አካባቢ ላይ ለሚቀመጡ ሰዎች በቀላሉ የሚሰበስቡትን ኃይል ሌላ ተጨማሪዎች ሳያወጡ ወደ ኤሌክትሪክ ኃይልነት መቀየር እንዲችሉ እድል ይሰጣቸዋል ማለት ነው። እንግዲህ ይህ ኮፍያ IP65 ደረጃ ተሰጥቶታል። ይህ ማለት ደግሞ አቧራ ተከላካይና እንዲሁም ደግሞ ከየትኛው አቅጣጫ የሚመጡ ውሃዎችን መቋቋም ያስችላል ማለት ነው። ነው። በነገራችን ላይ ገበያው ላይ ከዚህ ከያዝነው ወር መጨረሻ ጀምሮ እንደሚወጣ ነው እየገለጹ የሚገኙት። ፕሪኦርደር እየተቀበሉ ነው እስከ ኦገስት 31 ድረስ። እነዚህም ፕሪኦርደሮች ደግሞ ሴፕቴምበር አጋማሽ ላይ ዴሊቨር ማድረግ እንደሚጀምሩም ተናግረዋል። ከዛ ባሻገር በሁለት አይነት መልኩ ነው የተዘጋጀው። ትንሹ መጠን የሚባለው ከ55 እስከ 58 ሴንቲሜትር ስፋት ያለው ነው። ከዛ ከፍ የሚለው ደግሞ ሁለተኛው ከ59 ሴንቲሜትር እስከ 61 ሴንቲሜትር ያህል ስፋት እንዳለው ይጠበቃል። ለማንኛውም ይሄ ቴክኖሎጂን ለመግዛት ለሚፈልጉ ሰዎች ዋጋ ተመን ወጥቶለታል። $129 ብቻ ነው። አዎ፣ ክብደቱም ደግሞ ያን ያክል ከባድ የሚባል አይደለም። 70 ግራም ነው የሚመዝነው ኮፍያው። ተጣጣፊ ነው፣ በፈለግነው ሰዓትና በፈለግነው ቦታ መጠቀም የሚያስችለን ነው ማለት ነው። መረጃውን ያጋራን ዘ ቨርጅ የተሰኘው ድረገጽ ነው። በጣም እናመሰግናለን። መረጃዎቻችን እነዚህ ነበሩ። ከቀሪ የቤተቴክ ፕሮግራሞቻችን ጋር አብራችሁን ቆዩ። መልካም ጊዜ ይሁንላችሁ። ከኛ ጋር ስላላችሁ በጣም እናመሰግናለን። አሁንም ቤተ ቴክን እየተከታተላችሁ ከኛ ጋር እንድትቆዩ በአክብሮት እንጋብዛችኋለን። ድንገት መንገድ ወጣሽና ረጅም መንገድ ነው የምትሄጁ፣ እቃሽን ጠቅለለሽ መኪናሽ ውስጥ አስገብተሻል፣ ግን ተበላሸብሽ፣ ምን ታደርጊያለሽ? ይሄን ሀሳብ ያነሳ ነው ያለ ምክንያት አይደለም።
በዓለማችን የመጀመሪያ ሹፌር እና የመንገድ ዳር መካኒክ የሆና ትራንስሄት ለማንሳት ነው። እቺ ሴት በርታ ቤንዝ ትባላለች። እንግዲህ በርታ በመርሴደስ ቤንዝ ታሪክ ውስጥ እንግዲህ ትልቅ ሚና ያላት እና እንዲሁም ደግሞ በአውቶሞቲቭ ኢንዱስትሪ ውስጥ ትልቅ አስተዋጽኦ ያደረገች ሴት ናት። እውነት ነው። የዚች ሴት ታሪክ ዛሬ ለምናሽከረክራቸው መኪናዎች ብዙ ነገሮቻቸው ለመሻሻላቸው ትልቅ አስተዋጽኦ ያደረገች ናት። እሱን ነው ዛሬ ልንነግራችሁ የፈለግነው። በመኪና ታሪክ ውስጥ አብሮ ስሟ ሁሌም ሲዘከር የምትኖር ሴት ናት እና እሷን ማሰብ የግድ ስለሚል ነው። ልክ ነው። ባለቤቷ እንግዲህ ከመጀመሪያዎቹ አውቶሞቲቮች ውስጥ የሚመደበውን የፓተንት ሞተር ዋገንን የሰራ ሰው ነው። ስለዚህ ቅድም ያነሳነውን ሀሳብ እዚህ ጋር እናያይዝላቸው። በ1888 እንግዲህ ይህን መኪና ይዛ ራቃለ ወደ አለ መንገድ ወጣ ነበረ። ያው እንዳሰበችው መንገዱ አልጋ ባልጋ አልሆንላትም። የተለያዩ ቴክኒካዊ ችግሮችን አጋጥመዋታል። ያው ይዛው የወጣችም ሀሳቧ የመኪናውን አስተማማኝነትና እንዲሁም ደግሞ ጥንካሬውን ለመለካት ብላ ነበር ይዛው የወጣችው። ግን ስትወጣ ያልጠበቀችው አይነት ከባባድ ችግሮች ነበር ያጋጠማት። ለምሳሌ የመጀመሪያው መኪና እንዴት እንደሚቆም እርግጠኛ አልነበረው፣ ፍሬን የሚባል ነገር አልነበረው። ስለዚህ ያደረገችው ምንድን ነው? አካባቢው ያለ ቁሳቁስን በመጠቀም መፍትሄ ወደ መስጠት ነው የተሻገረችው። በዚህም የተነሳ ጫማዋን ቆርጣ እንደ ፍሬን እየተጠቀመች ቀስ እያደረገች እያበረደች ማቆም ችላለች ማለት ነው። ሌላው ደግሞ እንግዲህ በፔትሮሊየም ላይ በተመሰረተ ነዳጅ በመሙላት የነዳጁን መስመር በመጠገን ትልቅ አስተዋጽኦ አድርጋለች። እንግዲህ ይሄ ስራዋ አቅሟንም ብቻ ሳይሆን የሚያመላክተው ብልሃቷንም ነው። ቀላል የሆኑ ነገሮችን ተጠቅማ ነው መፍትሄ የሰጠችው ስንል ለምሳሌ አንዱ የፀጉር ሽቦዋል ከራሷ ላይ አውጥታ ጫማዋን ተጠቅማ ቅድም እንደነገርኳችሁ እና ሌሎችም ነገሮች ተጠቅማ ነው። በዚህ የተነሳ በኋላም በቀላሉ እንዴት አይነት መፍትሄ መምጣት ይችላል የሚሉትን ነገሮች ብዙ አመላካቸውን ነገሮችን መስራት ችላለች ማለት ነው። ስለዚህ በመኪና ታሪክ ውስጥ ቀደምት ከሚባሉት ውስጥ የሴቶች ታሪክ ምን ያህል የጎላ እንደሆነ በዚሁ ማየት እንችላለን ማለት ነው። እንዲሁም በምህንድስና በአውቶሞቲቭ እንዲሁም በንግድ ስራው ላይ በተለይ ደግሞ በዘመኗ ለነበሩ ሴቶች ታሪኳ እጅግ የሚያበረታታ ታሪክ ነበረ። ይህንን ያለነሳ ነው ያለ ምክንያት አይደለም። ከዚህ ጋር በተያያዘ ስለ አንዲት ጀግና ሴት ታሪክ ልናነሳላችሁ ፈልገን ነው። ይቺ ሴት በቴክኖሎጂው መንደር በጣም ስሟ ገናና የሆነች በአውሮፓ በአሜሪካ ላይ ተጠቃሽ ከሚባሉት ውስጥ የምትነሳ ናት። ስለ እሷ የተዘጋጀውን ታሪክ ማን እንደሆነ ጨምሮ ሲሳይ ያቀርብልናል። ወደ እሱ ነው የምናልፈው። በአርቲፊሻል ኢንተለጀንስ እና በኮምፒውተር ሳይንስ መስክ የተገኙ የቴክኖሎጂ ውጤቶችን ለህብረተሰቡ ህይወት መሻሻል ለመዋል የሚተጉ በርካታ ሴቶች አሉ። ከነዚህ መካከል ኢትዮጵያዊቷ የኮምፒውተር ሳይንስ ሊቅ ረዳት አበባ አንዷ ነች። ባላት የማያወላውል ቁርጠኝነት፣ የሰው ሰራሽ አስተውሎት AI ስልተ ቀመሮችን የማህበረሰቡን ችግር ከመፍታት አንጻር ስነ ምግባራዊ እንዲሆኑ ለማድረግ በዘርፉ ግንባር ቀደም ተዋናይ ሆና ተገኝታለች። በዚህም ረዳት ለAI እና በሰፊው ደግሞ ለቴክኖሎጂው ዓለም አስደናቂ ስኬቶችን ማምጣት ይችላልች። የ33 ዓመቷ ረዳት አበበ ተወልዳ ያደገችው በመዲናችን አዲስ አበባ ነው። የረዳት የትምህርት ዓለም የጀመረው አንቱታን ያተረፉ በርካታ አንስት ኢትዮጵያውያን መፍለቂያ ከሆነው ናዝሬት ስኩል ሲሆን ገና በለጋ እድሜዋ ነበር የሂሳብና የኮምፒውተር ሳይንስ ፍቅር ያደረባት። ይህ የውቀት ጥማቷም በኋላ ላይ ለሃርቫርድ ዩኒቨርሲቲ አብቅቷታል። ረዳት በሃርቫርድ ቆይታዋ የመጀመሪያ ዲግሪዋን በኮምፒውተር ሳይንስና ሂሳብ የሰራች ሲሆን ባሳየችው ልዩ ተሰጥኦና ትጋት ለዛሬ ስኬቷ መሰረት መጣል ችላለች። ከዚያም ሁለተኛ ዲግሪዋን በአፕላይድ ማቴማቲክስ የሰራች ሲሆን ጥናቶቿ AIን ጨምሮ ሌሎችም የቴክኖሎጂ ውጤቶች ያለ ጾታና የቆዳ ቀለም መድልዎ ፍትሃዊ በሆነ መንገድ አብዛኛውን ማህበረሰብ መጥቀም እንደሚችሉ የሚያሳዩ ነበሩ። በኋላም ረዳት በዚህ ጉዳይ ላይ ገፍታበት በመሄድ ፍትሃዊ የቴክኖሎጂ ተደራሽነት ላይ የሚያተኩሩ ሜካኒዝም ዲዛይን ፎር ሶሻል ጉድ እንዲሁም ብላክ ኢን AI የተሰኙ ተቋማትን ከሙያ አጋሮቿ ጋር ለመመስረት በቅታለች። በኋላም ከኮርኔል ዩኒቨርሲቲ PhD1 በኮምፒውተር ሳይንስ ያገኘችው ረዳት የምርምር ስራዋ የAI ቴክኖሎጂዎች ሲነደፉና ሲተገበሩ ማህበራዊና ስነ ምግባራዊ አንድምታዎችን ግምት ውስጥ ያስገቡ እንዲሆኑ በማስደረግ ረገድ ህግ እንዲወጣ እስከማስደረግ የደረሰ ከፍተኛ አስተዋጽኦ አድርጓል። ረዳት ካበረከተቻቸው አስተዋጽኦች አንዱ በአልጎሪዝም ፍትሃዊነት መስክ ላይ ነው። የAI ስርዓቶች አድሏዊ እንዳይሆኑ ወይም የተወሰኑ የማህበረሰብ ክፍሎችን እንዳያገሉ ማረጋግጥ ላይ አጽንኦት ሰጥታለች።
ረዲት በተለይ በጥቁሮችና ሴቶች ላይ የሚደርሱ የመገለልና የመጠቃት አድልዎን የሚቀንሱና ፍትሃዊነትን የሚያበረታቱ ስልተ ቀመሮችን በማዘጋጀት ግንባር ቀደም ሆና በተለይ እንደ ቅጥር ብድር የወንጀል ፍትህ ባሉ ጎራዎች ውስጥ የተሻለ ውጤት እንዲመጣ በብዙ ታግላለች። የሷ ስራ ጠቃሚ ውይይቶችንም አስነስቷል። እንዲሁም ተመራማሪዎችና ባለሙያዎች በአልጎሪዝም ውሳኔ አሰጣጥ ላይ ቆም ብለው እንዲያስቡ አድርጋለች። እንደ ድህነት፣ ጤና አጠባበቅና እንክብካቤ ባልተሟሉባቸው ማህበረሰቦች ውስጥ እንዲሁም ግብርናና መሰል ዘርፎች ላይ ያሉ ችግሮችን ለመፍታት ሰው ሰራሽ አስተውሎትን መጠቀም እንዲቻል እየሰራች ያለች ሴት ናት። ቴክኖሎጂን ዲሞክራሲያዊ ለማድረግና በታሪክ ወደ ኋላ የቀሩ ግለሰቦችንና ማህበረሰቦችን ለማብቃት እየሰራች ትገኛለች። ከአካዳሚክ አስተዋጽኦ ባሻገር ረድኤት እውቀቷን ተጠቅማ በገሃዱ ዓለም ላይ ለውጥ ለማምጣት የሜካኒዝም ዲዛይን ፎር ሶሻል ጉድ ንቅናቄ ላይ እየሰራች ትገኛለች። ረድኤት እንደ ሀብት ክፍፍል፣ ትምህርት፣ የጤና አጠባበቅ አቅርቦት ላይ ላሉ ችግሮች አዳዲስ መፍትሄዎችን ለማዘጋጀት ጥናትና ምርምሮቿ ጉልህ ሚና ተጫውተዋል። ረድኤት አበበ የሰራቻቸው ስራዎች ሰፊ እውቅናና አድናቆትን አስገኝተውላታል። በ2012 ዓመተ ምህረት ለሴት የቴክኖሎጂ ባለሙያዎች የሚዘጋጀውን ያኒታ ቦርግ ሽልማትን ጨምሮ በርካታ ሽልማቶችን አግኝታለች። ረድኤት አበበ በኤአይ እያደረገች የምትገኘው ጥናትና ምርምር በማድረግ የህብረተሰቡን ችግሮች ለመፍታት የምታደርገው ጥረት መስኩን እየቀየረ ሲሆን በርካቶችም የእሷን ፈለግ እንዲከተሉ እያነሳሳ ይገኛል። በአጠቃላይ ረድኤት በቴክኖሎጂው መስክ በኮምፒውተር ሳይንስ እና አርቲፊሻል ኢንተለጀንስ ዘርፍ ውስጥ ውክልና የሌላቸው ቡድኖች በተለይም ሴቶችና የተገለሉ ግለሰቦችን በስቲም መስኮች ተጠቃሚ እንዲሆኑ እየሰራች ትገኛለች። በተጨማሪም በአርቲፊሻል ኢንተለጀንስ መስክ ጥቁር ተመራማሪዎችና ባለሙያዎች ባለቤት እንዲሆኑ ለማድረግ በማሰብ በማህበረሰቡ የሚመራ ብላኪን ኤአይ የተሰኘ ድርጅት ከሌሎች መሰሎቿ ጋር ሆና መስርታለች። በመጨረሻም ረድኤት በኤአይ ስልተ ቀመሮች ስነ ምግባርና ማህበራዊ አንድምታ ላይ ያላትን እውቀት እንዲሁም ግንዛቤ ለፖሊሲ አውጪዎች በተለያዩ ፓናሎች፣ ኮንፈረንሶች እና አውደ ጥናቶች ላይ ማካፈል ችላለች። ኮካኮላ እንግዲህ በመስራቅ አፍሪካ ግዙፍ ከሚባሉ ፋክተሪዎች ውስጥ አንዱ ነው። በመስራቅ አፍሪካ ብቻ አይደለም፣ በአለማችንም እንግዲህ በጣም ግዙፍ ከሚባሉ የሶዳ መጠጥ ፋክተሪዎች ውስጥ የሚጠቀስ ነው። በፋክተሪዎቹ ብዛትም ብቻ ሳይሆን እንግዲህ በእኛ ዘንድም ባለው ተወዳጅነት እንዲሁም ደግሞ ምን ያክል በየቀኑ ተጠቃሚ ያለው የሚለውን ነገር መታዘብ እንግዲህ በየስራ ቦታችን፣ በማህበራዊ ጉዳዮች በምናደርግበት ቦታ እንዲሁም ደግሞ በትምህርት ቤቶች ብቻ ምን ያክል የኮካ ምርቶችን እንደምንጠቀም መታዘብ በቂ ነው። እንዲሁም ደግሞ በአለማችን ላይ በጣም ከፍተኛ ለማስታወቂያ ከፍተኛ ብር ከሚያወጡ ድርጅቶችም ውስጥ የሚጠቀስ ነው። ግን ማንሳት የፈለግኩት ምንድን ነው፣ ዛሬ እዚህ ላይ የደረሰው ከየት ተነስቶ ነው የሚለውን ነው። አሜሪካዊ ፋርማሲስት እንግዲህ ጆን ፔምበርተን በ1886 ኮካኮላ እንደፈጠረ ይነገርለታል። መጀመሪያ ሲፈጥረው ያሰበው ለመድኃኒትነት የሚያገለግል መጠጥ አስቦ ነበረ። ያ ማለት እንግዲህ ለራስ ምታት፣ ማቅለሽለሽ፣ በተለይ ደግሞ ይሄ ሞርፊን ሱስ ላለባቸው ሰዎች የሚያቃልል የቶኒክ መጠጥ እንደሆነ አስቦ ነበረ የሰራው። ያው ቀመሮቹ አሁንም ድረስ በካምፓኒው በጥብቅ የተያዙ ቢሆንም ያኔ መጀመሪያ ሲሰራው ግን የኮካ ቅጠል፣ ይሄ የኮኬን ምንጭ የሆነውን የኮካ ቅጠል፣ ኮላነት፣ ካፌን የሚገኝበት ማለት ነው፣ ስኳር፣ እንዲሁም ደግሞ ፎስፈሪክ አሲድ እና ሌሎች ውህዶችን ጨምሮ ነበር የሰራው። ኮካ ኮላ የሚለውን ስምና አርማውን የነደፈው ደግሞ የንግድ አጋሩ የነበረው ፍራንክ ሮቢንሰን ነበረ። ተወዳጅነትን ያገኘው አሁን አይደለም፣ በ19ኛው እና በ20ኛው ክፍለ ዘመንም ተወዳጅነትን ያገኘ ካምፓኒ ነበረ ማለት ነው። አሁን የእንግዳ ሰዓታችን ላይ ደርሰናል። ሀብኒውም እንግዳ ጋብዞ ይጠብቀናል። ተከታትለን እንመለስ። ከእንዳልክ ጋር ነው ዛሬ ቆይታ የምናደርገው። ለክሪፕቶ ከረንሲ ላይ ትንሽ ቆይታ እናደርጋለን። ክሪፕቶ ከረንሲ አሁን ላይ በጣም ስሙ እየገነነ የመጣ ጉዳይ ነው። በውስጡ በጣም ብዙ የተወሳሰቡ ሀሳቦች ያሉት ነው።
ነገር ግን አሁን በተለይም በተጨባጭ እኛ ማገር እየተሰራ ካለበት ሰውም ጋር ካለው ንቃተ ህሊና ጻራ አንዳንድ ነገሮችን ማየት ፈልገናልና ዛሬ ጥቂት ቆይታ እናረጋለን። እንዴት ነህ እንዳልክ? እግዚአብሔር ይመስገን እንደምን አለ? አለሁኝ። ሶ ክሪፕቶከረንሲ እንግዲህ ከጀርባ በጣም ትልቅ ሐሳብ እንደሆነ ይታወቃልና እሱን በዚህ ጥቂት ደቂቃዎች ማስረዳት በጣም ከባድ ነገር ነው። ግን እንደው ለማያውቁት እንግዳ ለሚሆንባቸው ሰዎች በጥቂቱ ለማስረዳት ምንድነው ክሪፕቶከረንሲ? ክሪፕቶከረንሲ ባጭሩ ዲጂታል ገንዘብ ነው። በጣም የተብራራ በጣም ሴኩር የሆነ ማን ኦን እንደሚያደርገው ማን ማኔጅ እንደሚያደርገው ማናቀው ብሎክቼን የሚባል ኔትወርክ ላይ በዚህ ያረጋ ሁለቱን አጣምሮ የሚሰራ የገንዘብ አይነት ወይም ዲጂታል ከረንሲ እንለዋለን። ከ2009 ጀምሮ በጣም ኢቮልቭ ያረጋ የመጣ አንድ ስቲል ማንነቱ የዲኑር አድራሻው ማይታወቅ የጃፓናዊ ሳቶሺ ናካሞቶ የሚባል ናካሞቶ እሱ እንደፈጠረው ይታወቃል። ሪሊ እሱ ነው አይደለም ሰው ነው ምንም ስቲል የሚታወቅ ነገር የለም። ግን እሱ ክሬት ያደረገው ክሪፕቶከረንሲን ሳይሆን ቢትኮይን የሚባል እዛ ላይ የሚገበያይ ወይም እንደ ዲጂታል ከረንሲ ሆኖ የመጣ ቢትኮይን የሚባል አሁንም ድረስ በጣም ታዋቂ የሆነ ትልቅ የማርኬት ካፕ ያለው ከ$1 ጀምሮ ያደገ ፍላጎቱ እየጨመረ ሰው ጋር ያለው ተቀባይነት እየጨመረ አሁን እስካለንበት ሰዓት ድረስ ትሬድ እየተደረገ ነው ያለው በቀላል በማይባል ገንዘብ ወደ $70,000 ማለት ቀላል ቁጥር አይደለም። ዶላርን በ70,000 ጥፍ ነው የሚበልጠው ማለት ነው። ሶ ስቶር የሚደረግበት ቼን ኔትወርክ አይታወቅም ብሎክቼን የሚባል ላይ ነው። ማን ማኔጅ እንደሚያደርገው ራሱ ብሎክቼን የሚለው ሐሳብ ማኔጅ አይደረግም። ኪዎች አሉ። ዲሴንትራላይዝድ የሆነ ኔትወርክ ነው። በዛ ኪዎች መሰረት አንድ ሰው ክሬት በሚያደርገው ዋሌት ማኔጅ ይደረጋል። ባጭሩ በማይኒንግ ስም የሚጠሩ በተለይም ደግሞ ሶሻል ሚዲያው ላይ በጣም ኢንገልፍ ያደረጉት የወረሩት ሐሳቦችን እየሰማን ያለናቸው እና ምንድነው እየተከናወነ ያለው ምን ጥቅም አለው ምን ጉዳት አለው የሚለውን ነው ዛሬ እንግዲህ ለማንሳት የፈለግነው እና እሱ ላይ ጥቂት ቆይታ እናድርግ። አሁን ያሉት ሶሻል ሚዲያ ላይ ስፔሻሊ ቴሌግራም ላይ እነዚህ ቦት ናቸው ራሳቸውን ራን የሚያደርጉ። ከዚህ በፊት ቴሌግራም እንደመጣ እናቃቸው ቦቶች አሉ። አንዳንድ አክሰስ የሚሰሩ ለምሳሌ ሙዚቃ ኮንቨርት ወደ ቪዲዮ የነበረውን ወደ MP3 ኮንቨርት የሚያደርጉ ቦቶች አሉ። ከኢንተርኔት ጋር የተወሰነ ኮኔክሽን ይኖረዋል፣ ግን ሳናየው ጀስት ፋይሉን ብቻ AI የሚመስል አይነት እንትን ያላቸው ቦቶች ነበሩ። አሁን እሱን በሚመስል ቦቶች ናቸው እነዚህም የመጡት። ሶ ኤርድሮፕ ይባላሉ። ኤርድሮፕ ቴክኒካሊ እነዛ የኮይን አይነቶች ማርኬት ላይ ፕሪሴል ማርኬት ላይ ወይም ዋናው ማርኬት ላይ ከመውጣታቸው በፊት ራሳቸውን ፕሮሞት የሚያደርጉበት መድረክ ወይም አይነት ነው ኤርድሮፕ ማለት። ሶ የዛሬ 2-3 ዓመት አካባቢ እንደዚህ አይነት ኤርድሮፖች መጥተው ነበረ በተወሰነ መልኩ። ግን ያን ያህል እንዲህ ሰው ሶሻል ሚዲያም ላይ ወጥቶ ያን ያህል ፕሮሞት አልተደረገም፣ ብዙ ሰው ጋር አልደረሰም። የተወሰኑ ሰዎች እዚህም ሀገር ያሉ የተወሰነ ማይን አድርገው የተወሰነ ገንዘብ ማርኬት ላይ ሲወጣ እሱን በመሸጥ ተጠቃሚ ሆነዋል፣ ገቢ አግኝተዋል። ማይኒንግ ግን ቶታሊ ሀሳቡ ሌላ ነው። ማይኒንግ ማለት ሰው ብዙ ጊዜ እንደውም ብዙ ማሽን ያላት አይ ቲንክ አይስላንድ ትመስለኛለች፣ አገሩ በጣም ቀዝቃዛ ስለሆነ ያ በጣም ያ ማሽን በጣም ከፍተኛ ካፓሲቲ ስለሚሰራ የግድ ማሽኑ መቀዝቀዝ አለበት። ልክ ሂውጅ ዳታ ሴንተር ናቹራል የሆነ ኩሊንግ ሲስተም ይፈልጋል ማለት ነው። ኢንስት ከኤሲ ከምናምን ውጪ ባሻገር ለምን ትልቅ ፕሮሰስ ነው የሚሰራው። ሶ ዳትስ ማይኒንግ ኖት። አሁን ምን ቴሌግራም ላይ የምናየው እሱ አይደለም ማይኒንግ። ሶ ምንድነው የሚያደርገው ትራንዛክሽኑ ክሪፕቶከረንሲ ግብይት ሲኖር በዛ መሀል ያለውን ትራንዛክሽን አያሳልጥም፣ ግን ማይን አድርጎ የተወሰነ ስብርባሪ ቢትኮይኖችን ወይ ሳንቲሞችን ማይን አድርጎ የመያዝ እነዚህ ማሽኖች ሰው ይገዛቸዋል፣ የተወሰነ ፕሮፊት ይኖራል። የሚያቀርቡ ካምፓኒዎች አሉ እንጂ አሁን ቴሌግራም ቦት ላይ ገብተን ስልካችንን ክሊክ እያደረግን የምናገኘው ወይም ማይን አድርገን የምናገኘው አይነት አይደለም። ታብታብ አድርጉ ተብሎ ሰው አይነት አይደለም። ቶታሊ እሱ አይደለም ይላል። ማይኒንግ ይላል አንዳንድ ቦቶች ማይኒንግ ይላል እንጂ እሱ አይደለም። ሶ ሪቮሉሽናይዝ ያደረገው ቴሌግራም ነው። እንደ አዲስ ራሱን ዋሌት መጀመሪያ ክሬት አደረገ። እንደን ኖት ኮይን የሚባል አንድ ኮይን መጣ። እሱ ማይን ተደረገ። የተወሰኑ ሚሊዮን ኮይኖች ሰዎች እንዲሰበስቡ ተደረገ። እንደን ማርኬት ላይ ወጣ። ዊድን በሳምንት ውስጥ ወደ 200% በአንድ ሄደ። 0.00 ሰምቲንግ ነው ዋጋው ከዶላር ንጻሪ። ግን ላይክ ኢን ሚሊየንስ ኮሌክት ስታደርግ ኢት ዊል ቢ በጣም እስከ $1,000 እስከ $2,000 ኮሌክት ያደረጉ ሰዎች አሉ ማርኬት ላይ በመሸጥ።
አሁንም ያሉት እሱን በመከተል በጣም ብዙ ቦታዎች መጥተዋል። ያ ታፕስዋፕ ናም ይባሉ ሃምስተር ይባሉ እንደዚህ ብዙ መጥተዋል። ሶ ኖት ኮይን በደንብ ፕሮሞት ሳይደረግ ያንል ሳይታወቅ ማርኬት ላይ ወጡ ብዙ ብር ስላስገኘ በተ ሴም ታይም ይሄንንም ክሊክ በማድረግ ኮሌክት እናደርጋለን የሚል ሐሳብ አለ። ሰው ጋ ሰው ምንድነው መጠየቅ ያለበት? ህይወቱ ላይ ትልቅ ጊዜውንም ጉልበቱንም ገንዘቡንም የሚሻማው ነገር ስለሆነ ምንድነው መጠየቅ ያለበት? ከውጪ ቃተልኮልሃል ይሄን ያክል አስገባ ወርቅ ነው የመጣልህ ወርቅ ነው የመጣልሽ ለዚህ የሚሉ ወይም በቀላሉ 10 ብር ለምሳሌ መጀመሪያ ወይ 100 ብር ታስገባና በ24 ሰዓት ውስጥ ይሄን ያልብሮ ነው የሚሆነው። ሰው ግን ገንዘቡን ምን ሰርተውበት ለምንድነው የሚከፍሉኝ የሚለው ስለዚህ በጭራሻ ያቅ እንደን የሚመለሰውንም ብቻ በማሰብ ብሩ አጓጊ 10 ብር ወጪም ሰጥቼ 10000 ብር ሰጣለሁ ሲባል ማንንም አይፈልግ ይላል። እንዴው እንደ ሰውኛ ግን የትኛው በጎ አድራጎት ነው እንዲህ ያደርገ ያየ ነው ከዚህ በፊት which is በጣም የማይሆን አሰራር ነው። ምንድነው ከጉጉት ብር ከማግኘት ካለንበት የደህነት ሁኔታ አቋያ ያንን ሰው በቀላሉ ይቀበላል። ሶ ምንድነው ማድረግ ያለብን? ያው ሌጂቲሜሲያቸውን ቼክም እናደርግበት ሊትረሲ መኖር ነው መጀመሪያ። ከሚያተርፈው የሚጭበረበረው ሊበዛ ይችላል። ለምን in millions ቦቶች ናቸው እስካሁን ካለ ወደ 3 ሚሊዮን የሚጠጋ ቦቶች ክሬት ተደርገዋል። አሁን ይሄኛው ኤርድሮፕ ከመጣ ብዙ አስቱ ማች ስፔሻሊ ኢንዲያ ይሄን ቦታ ይወስዳሉ። በዚህ በኮምፒውተር ሳይንስ ረገደሙ ትንሽ አድቫንስ አርገዋል በደንብና ከዛ ብቻ ወደ ሚሊየን የሚጠጋ ቦቶች ክሬት ተደርጓል ስካም ማለት ነው። ሶ ምንድነው ያደርገው? ሜሴጅ ይልክልሃል ይሄን ያክል ኮይን ከሰጣኝ ወይም ቶን የሚባል አለ አሁን ቴሌግራም የከፈተው ለኦፕን ኔትወርክ የሚባል ይሄን ያል ቶን ከከፈልከኝ ወይም ይሄን ያል ቢትኮይን ከከፈልከኝ እንዴ እሱን አባዝቼ ወይም ምን አረጋ ምን እንደሚ አደርጋ አይታወቅም እንዲያድርገ ይመለስልሃል። ሶ እንዴ በዚህ ያስገባ እንዲያድርግ ያው ትራንዛክሽኑ ስለማይታወቅ ለማን እንደሚላክ ኪ ነው የሚላከው የዋሌት አድሬስ ነው በዛ ዋሌት አድሬስ ሶ ዮማን ይሁን የነገረው ሰው ይሁን ማሽን ይሁን የኛ ትራንዛክት ስናደርግም ለምን ፐርፐዝ ያንን ትራንዛክሽን እንደሚጠቀሙት አናውቅ። ያቺ ትራንዛክሽን ተይዛ እንደ ህጋዊ ተደርጋ ቀርባ ወንጀል ተሰብ ነው አናቀኛ ተጠያቂ ሁሉ ልንሆንበት እንችላለን ማንላክ አለህ በሚል። ሶ በጣም ለመመርመር ለመረዳት አስቸጋሪ ከመሆኑ የተነሳ ብሎክቼን ብዙ ሰዎች ይጣላሉ ብዙ ሰዎች ስካም ይደረጋሉ። ሶ አንደኛ ያው ሊትራሊ መጠንቀቅ ነው መጀመሪያ ቀድሜ የሚጠይቅ ስራ የትም ዓለም ላይ የለም። ሁላችንም እንደምናውቀው ወይ በደሞዝ ነው ወይ በቀን ስራ ነው አይደለም ወይ በሰዓት ነው ወይ በሰዓት ነው። ሶ ቅድሚያ ከፍለን ምናገኘው ስራ አይደለም እኛንን መንካው እኛንን ቀጣዩ ማለት ነው። ምን 10 ሳንቲም ቢሆን ብንከፍል እኛ ከፍለናቸው ነው የሚሰጡ ያ ማለት ከብዙ ሚሊዮኖች ሰብስበው የሆነ ነገር አርገውበት ነው የሚሰጡን ከሰጡን የሚሰጡን እናልባት እንደማምጣቻ በትንሹ ትንሽ ሰጣውን አሳይተውን አጓጉተውን በትልቁ ደረጃ እንድታደግ ተስፋ ያረክ እንድመጣ ያረጉና ትልቁ ክሬም ካገኙ በኋላ ግን ይጣፋሉ። ኤስ አሁን ደግሞ በጣም ሶሻል ሚዲያ ላይ ምን ሰማው ይሄ ኦንላይን ስራ ይባላል ኦንላይን ለምን አትሰራም ምናምን ይባላል። ያው ምንድነው የሚለው እሱ ነው ራሱ ሰፊ ነው ኦንላይን ስራ ጽንሰ ሐሳብ ራሱ ተምታቷል ስቲል በጣም ሰፊ ተምታቷልም በጣም ሰፊም ነው። ምንድነው የሚሰራው አሉ ሌጂት የሆኑ አፕወርክ ምናምን ግን እሱም ስኪል ይጠይቃል ዝም ብሎ ቤት ቁጭ ብለ ቅድም እንዳልነው ማይንም ታረግበት አይደል። በእኛ በጋዜጠኝነት ሙያ አንድ ምንለው ነገር አለ የገዛናት እንኳን ወድሃለሁ ስትልህ ለምን ብለህ ጠይቅ ይባላል ወይ ልታዝነው ማት ፎር ግራንት የሚወሰድ ነገር ሁሉንም ነገር መጠየቅ ያለብን አንሼስ መሆን ያለብን ዘመን ላይ ነን ያለነውና እሱን መጠየቅ አለብን። እንደው ባንጭበረበር ደግሞ እንዲህ አይነት ባቋራጭ የሚገኙ ገንዘቦች ምን ያህል ህይወታችንን ሰስቴን ያደርጉልናል? ሰው 10 ብርም ቢሆን የላቡ ዋጋ ነው ያንን ከፍሎ ማጣቱን ሲያውቅ የሚፈጠርበትን የአይምሮ ጫና የአይምሮ ችግር መረዳት በጣም ይከብዳል። በራሳችን ላይ ካልደረሰብን አንማር አንረዳው እና አለመጓጓት ሊለው ላይክ ለሚመጣው አቅም አለኝ ሰው ነኝ እጃለኝ ግራለኝ ብሎ ለመሰራት መሞከር እንጂ እንዴ 100 ከፍሎ 100 ሺህ ለማየት መጣ ራሱን ችሎ ኃጢያትም ነው ያስ ልክም አይደለም ኢሞራላዊ እንደገና የቁማር ካራክተሪስቲክስ ነው። አዎ ጋምብሊንግ ነው። በኦንላይን የሚደረግ ነገር በሙሉ ኦንላይን ስራ እየሰራው ማይነት አካሄድ ትክክል አይመጣም። ቤት ስንገባስ ለባለቤታችን ወይ ለትዳር አጋራችን ወይ ለወላጆቻችን ምን ሰርተን ገንዘብ አገኘልን? አዎ
ምንድን ነው ማለት ለራሳችን ምን ብለን ነው እናሳመነው? እነት ነው ነገ ቤት በኩል ላይ መጣናቀው። ሶ እንደዚህ አይነት ማጭበርበሮች በቴሌግራም በሶሻል ሚዲያ በዋትስአፕ በመናምን ነው የሚመጡት። እንዴ እንፈልጋለን በፌስቡክም በኢሜይልም ይመጣል። እኔም ጋር ይመጣል አያለሁ። እንዴት አገኙት? ኢሜይላችን እንዴት አገኙት? ስልክ ቁጥራችን እንዴት አገኙት? አዚ ይሄ ሁሉ ቢሊየን ህዝብ ባለበት እኔ እንዴት ተመርጬ ላንተ እንዴ ልንሰጥ ነው እንዴት ይለኛል ያሰ? ሶ ምን ሰጣቸው ዌብሳይታችን ወይ አሚን ዳታችን ምን አስገባቸው ዌብሳይቶች ኢሜይላችን ምን ሰጣቸው ዌብሳይቶች ስልክ ቁጥራችንን ፎቶአችን ምን ሰጣቸው ዌብሳይቶች በጣም መጠንቀቅ አለብን። አንዳንዴ የታወቁት ራሱ ምን እንደሚሰሩ አናውቅም። yes ለምን like this days ነገሮች business ካስ ካመጣ ድረስ you know ሊሰራ ይችላል whenever ሰው ደግሞ ኢሞራላዊነቱ በጣም እየጨመረ ስለመጣ ወንጀል መስራት ማጭበርበር ኖርማል ነገር ይሆን እየመጣ ስለሆነ ጥንቃቄ ማድረጋችን አይከፋም። ምንሰራቸውን ምናረጋቸውን ምንገባባቸውን ምንወጣባቸውን ገንዘባችንን ብቻ አይደለም ይዞ የሚሄዱ ተስፋችንን ኢነርጂያችንን ጊዜያችንን ጤናችንን ነው የሚያሳጡንና በዚህ ተነሳ ራሳቸውን እስከ ማጥፋት የደረሱ ህይወታቸው ተመሰቃቀል ቤት ንብረታቸውን የሸጡ ብዙ ሰዎች ታሪክ አለና ጥንቃቄ ማድረጉ አይከፋም ለማለት ነው ዛሬን ጉዳይ ያነሳ ነው። እንዳልክ በጣም አመሰግናለሁ። እኔም አመሰግናለሁ። ቤተ ቴካችን ይቀጥላል አሁን። በሀገሬ ቴሌቪዥን እየተላለፈ የሚገኘውን ቤተ ቴክ ነው አሁንም እየተከታተላችሁ ያላችሁት። የሀገራችን የገዝ ፊደላት ባለውለታ ስለሆኑት አንድ ግለሰብ ዛሬ ልነግራችሁ ነው። እኒህ ግለሰብ የሀገራችን የቴክኖሎጂ አርበኛ ተብለውም የሚጠሩ ናቸው። ዶክተር አበራ ሞላ ይባላሉ። ለመጀመሪያ ጊዜ የኢትዮጵያ የግዕዝ ፊደላት በዓለም አቀፍ የፎንት ዝርዝሮች ውስጥ ወይም ደግሞ ዩኒቨርሳል ኮዶች ውስጥ እንዲገቡ ማድረግ የቻሉ ሰው ናቸው። ዩኒኮድ እየተባለ የሚጠራውን ማለት ነው። በዚህ የተነሳ ዛሬ የኮምፒውተሮቻችን በስልኮቻችን ላይ በአማርኛ ፎንቶች መጠቀም እንድንችል ትልቁን በር የከፈቱልን ሰው ናቸው። እርግጥ ነው ዛሬ ላይ በጣም ብዙ አይነት ፎንቶች እየተመረቱ ወይም ደግሞ በየጊዜው በተለያዩ ሰዎች እየተሰሩ ብዙ አይነት ስታይሎችን መከተል ችለናል። የመጀመሪያው ማስገባት ግን እንዲህ የዋዛና ቀላል ነገር አልነበረም። እሳቸውም ትልቅ ትግል ነበር ያደረጉት። ምክንያቱም የመጀመሪያውና ብቻኛው በአፍሪካ የራሱ አልፋቤት ያላት ሀገር ኢትዮጵያ እንደሆነች እናቃለን። እሱ ላለመቀበል ብዙ ፈተና አልፈዋል። ይሄንን ሁሉ ታግለው ግን የዓለም አቀፍ የፎንቶች ዝርዝሮች ውስጥ እንዲገባ ማድረግ የቻሉ ሰው ናቸው። መጋቢት 24 1940 ዓ.ም የተወለዱት ዶክተር አበራ ሞላ የግዕዝ ፊደላት ውስጥ በተለይ የግዕዝ አልቦአዝ ቀለሞችና የአስር ቤት አሃዛዊ ቁጥሮች ፎንቶች ፈጣሪ በመሆናቸውም ፓተንት ያስመዘገቡ ሰው ናቸው። ዛሬ ድረስ እንግዲህ የተጠቀምን ለምንገኘው የግዕዝ ፊደላት ትልቅ ባለውለታ ናቸው። በነገራችን ላይ ዶክተር አበራ በአክሱም ሐውልት ከሮም ወደ ኢትዮጵያ ሲመለስ አስመላሽ ኮሚቴ ውስጥ በመሆን ትልቅ አስተዋጽኦ የሚያደርጉ ኢትዮጵያዊ ምሁር ናቸው። እናመሰግናለን ለማለት እንፈልጋለን። በዚሁ አያይዘን የኮምፒውተር ሾርትከቶችን በመጠቀም ኮምፒውተሮቻችን ላይ መስራት የምንችላቸውን በጣም ቀላል የሆኑ ነገሮችን ልታሳየን ኒካውላ ተዘጋጅታለች። ወደ እሷ ነው መወስዳችሁ። ያላችሁት ቤተ ቴክ ላይ ነው። አብራችሁን ስላላችሁ እናመሰግናለን። ዛሬ ደግሞ ዊንዶውስ ላይ ባሉ ፍሪና ፕሪንስቴልድ አፖች ማድረግ የምትችሏቸውን ነገሮች ላሳያችሁ። ፔንት አፕን በመጠቀም ኢሜጅ ባክግራውንድ ሪሙቭ ማድረግና እንዲሁም ደግሞ ሲምፕል ዲስክሪፕሽን በማስገባት የተለያዩ አርቶችን ጀነሬት ማድረግ እንችላለን። እንዴት እንደሆነ ላሳያችሁ። ባክግራውንዱን ሪሙቭ ማድረግ የፈለጋችሁትን ኢሜጅ ራይት ክሊክ አድርጋችሁ ኦፕን ዊዝ ፔንት በሉት። ከዛ እዚህ ጋር ሪሙቭ ባክግራውንድ የምትል አይከን አለች። እሷን ክሊክ ማድረግ ነው። እዛ ባክግራውንዱን ሪሙቭ ያደርግልናል። እዚሁ ፔንት አፕ ጋር ሳንወጣ ኢሜጅ ክሬተር የምትል አይከን አለች። እሷን ክሊክ አድርጓትና ቦክሱ ላይ የፈለጋችሁትን አይነት ዲስክሪፕሽን ጻፉለት፣ የፈለጋችሁትን ጀነሬት እንዲያደርግላችሁ ማለት ነው። ከዛ ክሬት በሉት። ጀነሬት እስኪያደርግ ትንሽ እንጠብቀዋለን። ጀነሬት አድርጎ ሲጨርስ የተለያዩ አማራጮችን ይሰጠናል። ስለዚህ ለኛ የሚስማማው መርጠን መጠቀም እንችላለን ማለት ነው። ሁለተኛው ደግሞ ስኒፒንግ ቱልን በመጠቀም ኢሜጅ ላይ ያሉ ቴክስቶችን ኮፒ ማድረግ እንችላለን። እንዴት እንደሆነ ላሳያችሁ። እሱንም ኢሜጁን በስኒፒንግ ቱል ክፈቱት። ከዛ እላይ ላይ ቴክስት አክሽን የምትል አይከን አለች። እሷን ክሊክ አድርጓት ኮፒ አድርጎ ሲጨርስ ኮፒ ኦል የሚል ኦፕሽን ይሰጠናል። ስለዚህ ኮፒ አድርገን የፈለግንበት ቦታ ላይ መጠቀም እንችላለን። ይጠቅማችኋል ብዬ አስባለሁ። ሞክሩት።
ለዛሬ ያዝንላችሁ ፕሮግራሞች እነዚህ ነበሩ። እስኪ ሐሳብ አስተያየቶቻችሁን አሳውቁን። ምን ቁም ነገር አገኛችሁባቸው? የትኞቹንስ ወደዳችኋቸው? የትኞቹ መስተካከል አለባቸው ምትሉት እንግዲህ ከታች በመታየት የሶሻል ሚዲያ አድራሻችን ማሳወቅ ትችላላችሁ። እኔ ኒካውላና ሀብንዲዮ ማብራናችሁ ነበር። ሳምንት በሌሎች ፕሮግራሞች እስከምንገናኝ ድረስ ሰላም ቆዩን።